سلام، إنديت ناتشو، يتودد ناتشو يوتيوب قناة لاتشين بيتسبو، تشونكوان وديس قناة بس على مت ناتشو يل، لقناة واديس كونات سبسكرايب مارا قاتشون داترسو، بزارو فيديو قاتشين يمنايو، سلا يشنت فنيا، موج عام مزجات يونال، سكمش شغل السابرة تشون كيو، يشنت فنيا موج عام مزجات، يميك كستو بفنيا وانجت ويم، سرا كوابي باللو بوتانو. ይህን በቀጣይ ምስል ምናየው ነው የሚሆነው። ይህም ሲፈጠር በሽንት ቱቦ ላይ ያለውን ሽንት የማስተላለፍ ሂደት እንዲቀንስ ወይም እንዳይኖር ያደርጋል። የሽንት ፍኛ መውጫ መዘጋት እንግዲህ በጣም አስቸጋሪ ከመባሉት ሽንትን ከመቋጠር እንዳንችስ ከማድረግ የሚያደርስ ችግር ነው። ብዙ ጊዜ ከእድሜ መግፋት ጋር ይያያዛል። በተለያየ አጋጣሚ ቢከሰትም አብዛኞቹ ግን እድሜያቸው በገፋ ሰዎች ላይ ይከሰታል። የሽንት ፍኛ መውጫ መዘጋት እዚህ ጋር የተወሰነ ነገር ልበላችሁ። አሁን ይሄ የወንድ እንት ነው የሽንት ፍኛ ነው ይሄ። ስለዚህ መውጫ የሽንት ፍኛ ዩሪናሪ ብላደር ምን ነው ማለት መውጫ ማለት እዚህ ጋር ማለት እዚህ ጋር ያለው እዚህ ጋር ሲጠብ ማለት ነው። ስለዚህ እዚች ጋር ሲጠብ የሽንት ፍኛ መዘጋት እንለዋለን ማለት ነው፣ መውጫው ላይ ማለት ነው። ይሄ ደግሞ የሴት ነው፣ ስትሬት ነው እንደምታዩት። ይሄም የሴቷም እዚች ጋር ሲጠብ ማለት ነው። እዚህ ጋር በትክክለኛው ፒክቸር በምናይበት ጊዜ አሁን ይሄ ኖርማል ነው። ይሄ የፕሮስቴት ይባላል። በዚህና በዚህ ያለው ይሄ ውስጡ እንደምታዩት ይሄ ፍኛው የሽንት ፍኛ የምንለው ነው። ስለዚህ መውጫ የምንላት እች ነች። ስለዚህ እቺ መውጫዋ እንደምታዩት ክፍት ነች፣ ሽንት በዚህ ያልፋል ማለት ነው። እዚህኛው ግን እንደምታዩት ይሄ አብጧል፣ የፕሮስቴት እጢ ነው ይሄ አብጧል። ይሄና ይሄ እኩል አይደለም። ስለዚህ አብጧል ስላበጠ ይሄኛው ሳይድ ወደዚህ በመግፋት ይሄኛው ሳይድ ደግሞ ወደዚህ በመግፋት ቱቦች መውጫዋ እንዲዘጋ አድርጓል። ስለዚህ ሽንት እዚህ ጋር ያለው ወደዚህ በቀላሉ አልፈም። ስለዚህ እንዳይኖር ወይም እንዲቀንስ የሽንት ፍሰቱ ያደርጋል ያለው ለዚህ ነው። ስለዚህ አጠቃላይ ይሄን ይመስላል። የሽንት ፍኛ መውጫ መዘጋት ከምንነቱን አይተናል። መንስኤዎች፣ ምልክቶች፣ መፍትሄዎች እና መከላከያውን የምናየው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ውድ አድማጮች ቪዲዮ ላይክ አድርጋችሁ ጀምሩት። አዲስ ከሆናችሁ ሰብስክራይብ አድርጉ። ሌሎች ቪዲዮዎችም ከሰራሉላችሁ ወይም ውስጥ ገብታችሁ ቪዲዮስ ፕሌይሊስት የሚሉት ጋር ብዛት ያላቸው ጤና ነክ ቪዲዮዎች አሉ። እዛ ማየት ሸር ማድረግም ትችላላችሁ። እንዲሁም መረጃ ቶሎ እንዲመጣላችሁ ኖቲፊኬሽን ደወል መጫን ይቻላል። መንስኤዎችን በምናይበት ጊዜ የሽንት ፍኛ መውጫ መዘጋት የሚያመጡ ችግሮች ምንድን ናቸው የሚለውን ስናይ የመጀመሪያው የፕሮስቴት እጢ ካንሰር ነው። የፕሮስቴት እጢ ካንሰር እዚህ ጋር የሽንት ፍኛው አለ። እዚህ የሽንት ፍኛው ሲኖር መውጫው ላይ እንዳያችሁት ፕሮስቴት እጢ ነው። ያ እጢ ወደ ካንሰር ሲቀየር የፕሮስቴት ካንሰር ሲኖር አንደኛው። ሁለተኛው የሽንት ፍኛ ውስጥ የሚኖር ጠጠር በፍኛው ላይ ወይም መውጫው አካባቢ ላይ ጠጠር ካለ የኩላሊት ጠጠር አይነት ጠጠር ካለ ይህን ችግር ሊዘገው ጠጠሩ መጥቶ ቀዳዳው ላይ መውጫው ላይ ሊዘገው ይችላል። ይሄ ችግር ሊፈጠር ይችላል። ሌላው የፕሮስቴት ማበጥ ያው መጀመሪያ ፕሮስቴት ማበጥ ነው ቢኖረው ቢፒኤች ይባላል። ቤናይን ፕሮስቴት ሃይፐርፕላዣ ብለን የምንጠራው ይኖራል። ይሄ የፕሮስቴት እጢ ማበጥ የተለያዩ ምክንያቶች ይኖሩታል። በራሱ ግን መጀመሪያ ያብጣል፣ ከዛ እየቆየ ወደ ካንሰር ሊቀየር ይችላል። ሁለቱም ተመሳሳይ የሆነ ሁለቱም ያው ይዘጉታል። በሽንት ቱቦ ላይ አስቀድሞ የተፈጠረ ጠባሳ፣ ያ ማለት በፊት በሆነ በሌ በተለያየ አጋጣሚ ጠባሳ ከነበረ ምን ሊያመጣ ይችላል? የሽንት ይሄ መውጫው የሽንት ፍኛ መውጫ መዘጋት ሊያመጣብን ይችላል። ሌላው በፍንጢጣና በማህፀን ውስጥ የሚኖሩ ባቾች፣ ያ ማለት ሴት ከሆነች በማህፀንና በፍንጢጣ መካከል ሰገራ መውጫ በሁለቱ መካከል የሆነ እብጠት ካለ ሲገፋው ሊዘገው ይችላል። እነዚህ እንግዲህ መንስኤዎቹ ናቸው። ሌላው በጣም ኢምፖርታንት የሆነው ምልክቶቹ ናቸው። ምን አይነት ነው አንድ ሰው ምን አይነት ምልክቶችን ሲያይ ነው የሽንት ፍኛ መውጫው ላይ መዘጋት ሳይደርስ አይቀርም ወይም እንዲህ ችግር አለብኝ ለማለት እነዚህ ምልክቶች ማየት መቻል አለበት። የመጀመሪያው ምልክት
በምንሸናበት ጊዜ ህመም መሰማት፣ አንድ ሰው እየሸና በቃ የሚያም ስሜት መሰማት ወይም ለመሽናት መቸገር፣ ይሄ ካለ አንድ እሱ ነው። ያ ማለት የሽንት ፊኛ መውጫ መዘጋት አለ ማለት ነው። ሁለት የሽንት ማጥ ወይም ለመሽናት መቸገር ያልነው ቅድም፣ የሽንት ማጥ ልክ አንድ ሰው ኢንፌክሽን ሲያጋጥመው ሽንት ማጡ እንደሚያመው ሁሉ ሽንት ያስምጠዋል፣ ለመሽናት መቸገር ይሄ አይነት ባህሪ ይኖራል። ይሄ ሁለቱ ምልክቶቹ ናቸው። ሶስተኛው ምልክት በምንተኛ ሰዓት በተደጋጋሚ ጊዜ ሽንት መምጣት፣ ልክ አንድ ሰው ሊተኛ ሲል ወይም ደግሞ እንደተኛ አሁንም ሽንት ይመጣዋል፣ ወጥቶ ይሸናል፣ አሁንም ተደጋጋሚ ሽንት መሽናት፣ በተለይ በምንተኛ ሰዓት ማለት ነው። ያ አንዱ ምልክት ነው። ሌላው የሽንት መንጠባጠብ፣ የሽንት መንጠባጠብ ይኖራል። በተለይ ደግሞ እድሜያቸው በገፋ ሰዎች ላይ ደግሞ ሽንታቸው መቆጠብ እንዳይችሉ እና ቀጥታ ዝም ብሎ እንዲወጣ የማድረግ እድል አለው። የሽንት መንጠባጠብ ያመጣል። ሌላው ምልክት በፊኛ ውስጥ ሽንት ቢኖርም ሙሉ ለሙሉ ማውጣት አለመቻል። ለምሳሌ አንድ ሰው ሸንቶ እንደጨረሰ የሆነ ስሜት ይኖረዋል፣ ሽንት እንዳለው የሽንት ፊኛ ውስጥ የሆነ የቀረ ሽንት እንዳለው ስሜቱ አለ፣ ግን ጨርሷል ኦልሬዲ ማለት ነው። እና አንዳንዴ ካስገባው በኋላ ወይም ከጨረስኩ ካለ በኋላ እንደገና ሌላ ሽንት የመምጣት እድል ይኖረዋል፣ ግን ዞሮ ዞሮ ስሜቱ ያልተጨረሰ ሽንት እንዳለ ያሳያል። ደግሞ አለ ከውስጥ ማለት ነው። አናዘር ምልክት ምንድን ነው? ሌላው ምልክት የሽንት መጠን መቀነስ፣ ከሁልጊዜው አንጻር ሲታይ ፊት ከመታመሙ ከመዘጋቱ በፊት ሲሸናው የነበረው አይነት መጠንና አሁን ላይ ያለው መጠን ይለያያል። ሁሌም ቢሆን ዝቅተኛ የሆነ ሽንት መጠን የሚሸና ከሆነ ይሄ ችግር አለ ማለት ነው። ስለዚህ እነዚህ ምልክቶች አንዱም ካለ ችግር እንዳለብን መጠራጠር መቻል አለብን። አንዳንድ ምልክቶች ከሌሎቹ ጋር የሚመሳሰሉ አይነት ምልክቶች ቢኖሩም እኒህ ምልክቶቹ ምልክቱ ሲታይ ይሄን የሽንት ፊኛ መውጫ መዘጋት ነው ብሎ መሄድ ያስፈልጋል። ግን ፈርዘር ምርመራ ከተካሄደ በኋላ ወይም ዲያግኖሲስ ለምንጠራው ከተካሄደ በኋላ ሪል የትኛው ነው የሽንት ፊኛ መውጫ ተዘግቶ ነው ወይስ የሽንት ቱቦ መጥበብ ነው ወይስ የኩላሊት ችግር ነው ወይስ የአባላዘር በሽታ ነው የሚለውን የሚለይ ይሆናል። ግን ዋቴቨር ዘኬዝ እነዚህ ምልክቶች ካሉ የሽንት ፊኛ መውጫ መዘጋት መሆኑን እንድታውቁ ነው። ምርመራ ምናልባት እናንተ አሁን እናንተ በምልክቱ አወቃችሁት ችግራችሁን፣ ከዛ ወደ ሕክምና በምትሄዱበት ጊዜ የሚላክላችሁ ምርመራዎች አሉ። አሁን ቅድም እንዳልኳችሁ ሪሊ የሽንት ፊኛ መዘጋት የሚለውን ለማረጋገጥ ሌላ የምስል ምርመራዎች ይታዛሉ። የመጀመሪያው እንግዲህ የደም ምርመራ ነው። የደም ምርመራ ይላካል። ይሄ የደም ምርመራ የሚላከው የኩላሊት ጉዳት መጠንን ለማወቅ ምን ያህል በዚህ በሽንት መዘጋቱ ወይም የሽንት ፊኛ መውጫ በመዘጋቱ ምክንያት ኩላሊት ችግር ይደርስባታል እና እንዲሁም ሽንት አትቋጥሩ የሚባል ስለዚህ ምን ያህል ጉዳት ደርሶባታል የሚለውን ለማወቅ። ሁለተኛው የሽንት ካልቸር ሊላክ ይችላል። ይሄኛው ቼክ ይደረጋል። ሶስተኛው አልትራሳውንድ እና ኤክስሬ ነው። አራት ሶስት እና አራት። ስለዚህ አልትራሳውንድ ይታዘዛል። አልትራሳውንድ የሚታዘዘው የተዘጋበት ምክንያት ለማወቅ። የተዘጋበት ምክንያት ምንድን ነው? በጠጠር ምክንያት ነው የተዘጋው? በፕሮስቴት እጢ ነው? በፕሮስቴት ካንሰር ነው ወይስ በምን ምክንያት? በእባጭ ምክንያት ምንድን ነው የሚለውን ምክንያቱን ለማወቅ አልትራሳውንድ ሲታይ የትኛው ምን እንዳለ ችግሩ ይታወቅ። ሌላው ኤክስሬይ፣ ኤክስሬይ መታየት ካስፈለገ የሽንት ቱቦ መጥበብን ያን ቸክ ለማድረግ ነው ይሄ ቸክ የሚደረገው። የሽንት ቱቦ መጥበብ አለ የለም የሚለው የሽንት ቱቦ መጥበብም ተመሳሳይ ምልክቶች ያመጣል። አብዛኞቹ የሚመሳሰሉ ምልክቶች ያመጣል። የሽንት ቱቦ መጥበብ አለ የለም የሚለውን አይተው እንደሌለ ከተዋወቀና ይሄ ካልሆነ ቀጥታ እና አልትራሳውንድ ታይቶ ደግሞ ምክንያቱ ከታወቀ በዚህ ምክንያት የሽንት ፊኛ መውጫ ተዘግቷል ማለት ነው ተብሎ ያ ይታወቃል። ከዛ ወደ ሕክምናው ይገባል ማለት ነው። አሁን ችግሩን አውቀናል ምን እንደሆነ፣ በቃ የሽንት ፊኛ መውጫ መዘጋት ነው። ስለዚህ መፍትሄው ምንድን ነው? እንዲህ አይነት ችግር ሲያጋጥመን መፍትሄው ምንድን ነው የሚለውን በምናይበት ጊዜ የመጀመሪያው እንግዲህ ለአጭር ጊዜ የቆየ ከሆነ ተጣጣፊ በሆነ የሽንት ቱቦ ፕላስቲክ ወይም ካቴተር ብለን በምንጠራው በህክምና ባለሙያ ወደ ሽንት ፊኛ እንዲገባ ተደርጎ
የተጠራቀመው ሽንት እንዲወጣና ከህመም ረፍት እንዲያገኙ ይደረጋል። ስለዚህ ምንድን ነው የሚሆነው? ይህ ካቴተር ብለን ወይም ፕላስቲክ ማሸኛው ቱቦ ማለት ነው። እሱ ቀጥታ በባለሙያ ቀጥታ ወደ ውስጥ ይገባል። ቀጥታ ወደ ውስጥ ሲገባ ያ እንትኑ ቱቦ ቀጥታ እስከ ሽንት ፉኛው ድረስ ነው የሚዘልቀው። ስለዚህ ተዘግቶ ከሆነ የተዘጋውን ነገር እየከፈተው ነው የሚሄደው። ስለዚህ ቀጥታ ሽንት በቱቦ መካከል አድርጎ ያልፋል ማለት ነው። ስለዚህ የሚያማቸው ሽንት በመያዙ ምክንያት የሚያማቸው ህመም ምናምን ይስተካከላል ማለት ነው። ይሄ ወዲያውኑ መፍትሄ፣ ጊዜያዊ መፍትሄ ለመስጠት ነው። ቋሚ ግን መቼም እድሜ ልኩን በሽንት ቱቦ ወይም በካቴተር አይኖሩም። ከህመሙ ለረዥም ጊዜ የቆየ ከሆነና ሌሎች ተያያዥ ጉዳዮች ሊያስከትል የሚችል ከሆነ በቀዶ ሕክምና እንዲስተካከል ይደረጋል። እዚህ ጋር ምንድን ነው አሁን የሰው ምናልባት የፕሮስቴት እጢ ምክንያት በተለያየ ምክንያት ለብዙ ጊዜ ይህን ህመሙን ይዞት ቆይቶ ወይም ትንሽ ትንሽም እየሸናም ቢሆን ይዞት ኑሯል እና ያ ሌሎች ተያያዥ ጉዳዮች ማለት ቀጥታ ቶታሊ የማይከፈት ከሆነ እጢ ካለ ካንሰር ካለ እንዲህ ካሉ ቀጥታ ቀዶ ህክምና ተሰርቶ ያ ያበጠው ነገር እንዲወገድ ችግሩ በቀዶ ህክምና ማስወገድ ይሆናል ማለት ነው። ስለዚህ እነዚህ ነገሮች መፍትሄዎቹ ናቸው። ሌላው ያው ማስታገሻ ምናምን ሌሎች መድኃኒቶች ይኖራሉ አብሮ ተያይዞ የሚሰጡ ግን ያበጠ ነገር እንደ ፕሮስቴት እጢ ካንሰር እና ሌሎች ያበጠ ነገር እና ጠጠር ነገር ምናምን ከሆነ ቀዶ ህክምናው መፍትሄ ነው እና የቆየ ከሆነ። ሌላው እንደዚህ አይነት ነገር እንዳይኖረና እንዴት እናደርግ፣ መከላከያው ምንድን ነው? ለምሳሌ አሁን ሁላችንም ኖርማል ነን፣ ግን ለወደፊቱ መዘጋት እንዳይገጥመን ምን እናደርግ የሚለውን በምናይበት ጊዜ አንደኛ የመከላከያ መንገዶቹ የሽንት ፊኛ ውስጥ የሚኖር ጠጠር ከሆነ ለምሳሌ ጠጠር ካለ የሆነ ስሜት ይኖረናል እና ኦልዌይስ ጠጠር ፎርም ከጠጠር ጋር የተያዘ ቪዲዮ አለ ዩቲዩብ። ጠጠር ፎርም እንዳያደርግ አመጋገባችን የተለያየ ማስተካከል፣ ውሃ ማብዛት። ስለዚህ የኩላሊት ጠጠር ወይም የፉኛ ጠጠር እንዳይፈጠር ማድረግ ማለት ነው፣ በአመጋገባችን በተለያየ ማለት ነው። ህመምም ሲኖር ውሃ አብዝተን ብንጠጣ ጠጠር ከሆነ ይፈራርሳል ማለት ነው። ሁለተኛው የፕሮስቴት እጢ ማበጥ ካለብን እብጠቱ ታይቶ ቢቢኤች ይባላል። እብጠቱ ታይቶ እንደ እድሜው እንደተለያየ ሁኔታ በቀዶ ህክምና ይወጣል ማለት ነው። ግን የፕሮስቴት እጢ የሚያብጥባቸው እድሜ እንዳለው ነው። ግን ሌሎች ምክንያቶች አሉ። ኤስቲ የአባላዘር በሽታ መያያዝ፣ ሌሎች ኢንፌክሽኖች ምናምን አሉ ይሄ እንዲያብጥ የሚያደርጉ። ስለዚህ ይሄን ከነዚህ ኢንፌክሽኖች መራቅ፣ ለምሳሌ ኤስቲ ከሆነ ኮንዶም መጠቀም ወይም መወሰን፣ እንዲህ ነገሮች ኢንፌክሽኖች ሲኖሩ ተሎ መታከምና መፍትሄ ማግኘት፣ ወደ ላይ ዘልቆ እንዲያብጥ እስኪያደርገው ድረስ ከቆየን ኢንፌክሽኖች ያመጡታል። ሌላው የመከላከያ መንገድ ካንሰር ከሆነ ፕሮስቴቲክ ካንሰር እንዳይዝ መጠንቀቅ፣ መጀመሪያ እጢ ላይ ያለ ማስወገድ ወይም እንደ እጢው ቅድመ ጥንቃቄዎችን ማድረግ፣ በሽንት ቱቦ ላይ አስቀድሞ የተፈጠረ ጠባሳ ካለ ያው ጠባሳው እንዳይፈጠር ማድረግ ነው። በፍንጢጣና በማጠን ውስጥ የሚኖሩ እባጮች፣ እባጭ ካለባት የአባጭ እንዳይፈጠር ማድረግ ስራ መስራት ያስፈልጋል ማለት ነው። ስለዚህ እነዚህን ነገሮች አሁን ያልናቸውን ከቀድመን ካደረግን፣ አመጋገባችን ጥሩ ከሆነ፣ ውሃ ፈሳሽ የምናበዛ ከሆነ፣ እንቅስቃሴ የምናደርግ ከሆነ፣ ኢንፌክሽን ላይ መጠበቅ፣ የሆነ ኢንፌክሽን ደግሞ ሲከሰት ተሎ መታከም፣ ሽንት ማጥናም ሲያመን፣ እንዲህ ካደረግን ከዚህ ከበሽታው ነፃ የምንወጣበት ሁኔታ ይኖራል ማለት ነው። እንግዲህ ውድ አድማጮች ስለ ሽንት ፊኛ መውጫ መዘጋት ወይም ብላደር ብሎኬጅ የምንለው ብላደር ኦርፊስ ብሎኬጅ ምንነቱን፣ መንስኤው፣ ምክንያቶቹ ወይም ምልክቶቹ፣ መፍትሄዎቻቸው እና እንዴት እንከላከለዋለን የሚለውን ከእናንተ ጋር ኢንሾርት አይተነዋል። እናንተ እንግዲህ ጥያቄ ከእነዚህ ውስጥ ያልገባችሁ ነገር ካለ ጻፉልን ኮመንት ላይ። ሰብሰብ አድርገን ጊዜ ሲኖር የሁላችሁንም ጠቀም አድርገን ቪዲዮ እንሰራለን በኮመንታችሁ ዙሪያ። ሌላው አዲስ ከሆናችሁ ሰብስክራይብ በማድረግ የቻናላችን አባል ሁኑ። እንዲሁም አዲስ ከሆናችሁ መጀመሪያ ሰብስክራይብ ካደረጋችሁ በኋላ ቪዲዮ በምንለቅበት ጊዜ ቶሎ ቶሎ መረጃ እንዲደርሳችሁ ወይም ቅድሚያ ወደ እናንተ እንዲመጣ የኖቲፊኬሽን ደወል መጫን ያስፈልጋል። እንግዲህ ውድ አድማጮች ጥሩ ተሳትፎ አድርጉ። ላይክ፣ ሸር፣ ኮመንት፣ ሰብስክራይብ አድርጉ። ይሄ ቪዲዮ ላይክ በተደረገ ቁጥር ወደ ተለያየ ሰዎች ይሄዳል።
ስለዚህ ደግሞ እኛን ያበረታታናልና የተወሰነው ከተመቻችሁ ላይክ ማድረጋችሁ አትርሱ። የተለያየ ቪዲዮዎች ጤና ነክ በተለያየ ብዛት ያላችሁ ወደ 800 የሚደርሱ ቪዲዮዎች ከስር አሉላችሁ። ዲስክሪፕሽን ሴክሽን የተወሰኑትን አስቀምጠናል። ሙሉ 800ውን ደግሞ ቪዲዮስ ወይም ፕሌይሊስት የሚለው ጋር ገብታችሁ እዛም የሚመለከታችሁን ያላያችሁትን ማየት ሼር ማድረግ ትችላላችሁ። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።